ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ የማስተዋወቃችሁ አንድ አፕሊኬሽን ነው። ይህም አፕሊኬሽን ዩቲዩብ እየተጠቀምን በአንዴ ወደ ሌላ አፕሊኬሽን መሄድ ብንፈልግ እንዴት ማድረግ እንደምንችለው መጠቀም እንደምንችለው ቀጥታ ወደምንፈልገው አፕሊኬሽን በአልፋቤት አፕሊኬሽኖቹን ከፋፍሎ ያስቀምጥልናል። በጣም አሪፍ አፕሊኬሽን ነው። ያቀልልናል። ከአንዱ ወደ አንዱ ለመሄድ ያገለግለናል። የአፕሊኬሽኑ ስም ፓነልስ ነው። እዚህ ጋር እንደምታዩት ነው። ይህንን ቀጥታ ከፕሌይ ስቶር ላይ ማውራድ ትችላላችሁ። ይህንን አፕሊኬሽን ፕሌይ ስቶር ላይ ትገቡና PANELS እቺን አፕሊኬሽን እንደዚህ ብላችሁ ስትጽፉ ይመጣላችኋል። እዚህ ጋር ይኸው ይሄኛው ይመጣላችኋል ማለት ነው። እኔ ኦልሬዲ ዳውንሎድ ስላደረግኩት ነው እንደዚህ የሚመጣው። ይህንን አፕሊኬሽን ዳውንሎድ ታደርጉታላችሁ። ይህንን ዳውንሎድ ልክ ካደረጋችሁ በኋላ እዚህ ጋር አፕሊኬሽኑን ትከፍቱታላችሁ። አፕሊኬሽኑን ትከፍቱትና ፍቃድ ትሰጣላችሁ። አክቲቭ ሆኗል። አሁን ልክ እዚህ ጫፍ ጋር እዚህ ስትነኩት እንደዚህ አይነት ይመጣላችኋል። መልሳችሁ ስትነኩ አልፋቤት ነው። አሁን ለምሳሌ እዚህ ዩቲዩብ ላይ ገባሁ እንበል። ዩቲዩብ ላይ እየተጠቀምኩ እያለ አሁን ይህን ዘፈን እየሰማሁ ነው። ይህን ዘፈን ከፍቼዋለሁ ወደ ሌላ ፌስቡክ ወይ ደግሞ ቴሌግራም ብፈልግ፣ ለምሳሌ እዚህ ጋር ወደ ጎን ነው ማድረግ የሚጠበቅ። መልሼች ስነጋውን ቴሌግራም ብፈልግ ቲ እንላካለው አልፋቤት። ያው እዚህ ጋር ይመጣልኛል። ቲክቶክ እዚህ ጋር በቲ ያሉ አፕሊኬሽኖች ይመጡልኛል። እዚህ ጋር ካይን ማስተር ብፈልግ ኬን ብነካው እንደዚህ ካይን ማስተር ይመጣልኛል። የፈለግኩት እዚህ ጋር ይመጣልኛል። እንደዚህ ብፈልግ ሜሴጅ ማፕስ ማይ ፋይልስ ይመጣልኛል። ሁሉንም በአልፋቤት የተቀመጡትን ያስቀምጥልኛል። እዚህ ጋር ያው ባይናንስ አለ ብሎክድ። እዚህ ጋር በኤም ያሉት እኛ ወደምንፈልግ ኤዜድ ስክሪን አሁን እየቀረስኩበት ያለው አፕሊኬሽን ወደዛ መሄድ ብፈልግ ወደ እዚህ ጋር የተለያዩ ነገሮችን እንደዚህ ያቀልልናል ማለት ነው። ወዲያው ከአንዱ ወደ አንዱ መሄድ ወደምንፈልገው ያስገባናል ማለት ነው። እዚህ ጋር እኛ ወደምንመር እዚህ ጋር ኢንስታግራም እንዲህ ብዙ አይነቶች አሉ። የፓክስ ፉል ፔር እዚህ ጋር ያሉት ቴሌግራም ፕላስ እዚህ ብዙ አሉ። ከአንዱ ወደ አንዱ ቀጥታ ለመሄድ ያገለግለናል ይህ አፕሊኬሽን ማለት ነው። በጣም አሪፍ አፕሊኬሽን ነው። ያቀልልናል ሁሉ ነገር እንደዚህ ገብተን ገና ከምንፈልግ አፕሊኬሽኖቹን ወደ እዚህ ጋር ከተጠቀምንበት ወደ አንዱ ለመሄድ እንደዚህ ደብል ክሊክ ወደዚህ ስናዞረው ወደ ፈለግንበት ይወስደናል ማለት ነው። እዚህ ጋር ወዳሉት ወደ ፈለግንበት ይወስደናል። እንደዚህ እያለን ሁሉንም አፕሊኬሽኖች እዚህ በአልፋቤት ያመጣልናል ማለት ነው። በጣም አሪፍ አፕሊኬሽን ነው። ይህንን አፕሊኬሽን በነፃ ከፕሌይ ስቶር ላይ ማውረድ ትችላላችሁ። አውርዳችሁ ተጠቀሙት። ሲስተሙን ያቀልላችኋል። የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር እያደረጋችሁ፣ ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ፣ ሌላ ቪዲዮ እንድሰራላችሁ የምትፈልጉት ማወቅ የምትፈልጉት ነገር ካለ በኮሜንት ወይም በውስጥ መጠየቅ ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።